እሺ ጓደኞቼ እንዴት ናችሁ? ዛሬ ስልካችንን ብቻ በመጠቀም እንዴት የቪዲዮን የሙዚቃ የዘፈን ሊሆን ይችላል የመዝሙር ላይሪክስ እንዴት ቪዲዮ መስራት እንደምንችል አሳያችኋለሁኝ ማለት ነው። እሺ ጓደኞቼ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናሉን ሰብስክራይብ ማድረግ በየጊዜው አዳዲስ ቪዲዮ ስለቅ እንድደርሳችሁ የበተን ምልክቷን በመጫን በሰብ ይሁኑ። እናመሰግናለን። ላይክ ሰብስክራይብ አድርጉልን። እሺ ቀጥታ ይሄን ቪዲዮ ለመስራት የዘፈን ላይሪክስ ቪዲዮ ለመስራት ከፈለጋችሁ ካን ማስተር የሚል አፕሊኬሽን በስልካችሁ ታወርዳላችሁ። ይሄ ምርጥ አፕሊኬሽን ነው። ቪዲዮ ኤዲት አድርግላችኋል በስልካችሁ። ስለዚህ ካን ማስተር ምሎን እንደዛውን ተጨኘ እዚህ ጋር ያለውን እንደዚህ ገባለው ማለት ነው። እንደዘርባ መጣልኛል። ከዚህ በመቀጠል ለመስራት የሚፈልገውን ሙዚቃ ወደዚህ ኢምፖርት አደርጋለሁ ማለት ነው ወደ ካን ማስተር። እሺ አሁን የቴድን ሙዚቃ የቴድን ዘፈን ላይሪክሱን እዚህ ቪዲዮ እንሰራለን። እሺ ከዛ የቴድ አፍሮን ሙዚቃ ሄል ማይደግም ምሎን ሙዚቃ ለመስራት እየሰራን እናያለን። እንዴት እንደምንሰራ አሳያችኋለሁ። እዚህ አውዲዮ ምሎን ትነካላችሁ። አውዲዮ ኦ ማለት መጀመሪያ አውዲዮ ምሎን ከመንካታችሁ በፊት ሚዲያ ምሎን ትነካላችሁ። እዚህ ጋር ካሉ ሰርክል ሚዲያ ምል አለ እዚህ ጋር እሱን ትነካላችሁ። ሚዲያ ምሎን ትነኩና ምን ታደርጋላችሁ? ባክግራውንዱን ትመርጣላችሁ። ባክግራውንዱን ይኸው ጥቁር መረጠውኝ። እኔ ጥቁር ባክግራውንድ መርጫለሁ። ከዛ ጥቁሩን መርጬ እንደዚህ ራይት ብዬ ወጣለሁ። ከዛ እችን ራሷን በአንዴ በመንካት እችን ጥቁሯን እዚህ ጋር ከታች የምትታያችሁን ጥቁሯን እንደዚህ አንዴ በመንካት እንደዘርጋችሁ እዚህ ጋር ዱሬሽን ምለውን እዚህ ጋር መታችሁ ትጭናላችሁ። ደቂቃ የሚታይበት ቦታ ጫን አርጋችሁ ወደ ጎን ወደ ቀኝ ትስባላችሁ። አሁንም እሱ ጋር ጫን በማድረግ ወደ ቀኝ እዚህ ጋር እንደዘርጋችሁ ወደ ቀኝ የሳባችሁ እንደዘር ያደርጋችሁ እንደዚህ ትስባላችሁ። ይሄን የምናደርገው ደግሞ ለምንድን ነው የቴድ አፍሮ ዘፈን ሄል ማይደግም ምሎ ዘፈን አሁን እዚህ ጋር ይሄ አንድ ነጥብ አንድ ደቂቃ ከ6 ሴኮንድ ነው። ዘፈኑ ከዚህ ስለሚበልጥ ነው እና እንደዚህ እያደረግን እስከ 2 ደቂቃ እንደዚህ ያደረግን እንደዚህ እናደርጋለን። ከዛም በኋላ ምንድነው የምናደርገው? እችን ራይት ብላችሁ ትነካላችሁ። ራይት ሶሊድ ከለር የምትለዋ እቺ ጽሁፍ ያለች እቺ ሶሊድ ከለር የምትለዋ ማለት ነች። እዚህ ጋር ምርታችሁ እችን ራይት ክሊክ ታደርጋላችሁ። ክሊክ አረኩኝ። ከዛም በኋላ ዘፈኗን አመጣታለሁ ማለት ነው። መስራት የሚፈልጋትን ዘፈን አመጣታለሁ። ዘፈናን ለማምጣት ነው አሁን እዚህ ጋር ዘፈኗን ለማምጣት ምንድነው የምታደርጉት? አውዲዮ ምለውን ትነካላችሁ። ከዛም በኋላ ነክታችሁ ወደ ላይ አድርጋችሁ ፎልደር ትገቡና የምትፈልጉት ዘፈን ያለበት ቦታ ትሄዳላችሁ። ከዛ ብሉቱዝ ውስጥ ነው እኔ የምፈልገው ዘፈን አለው ቴድ አፍሮ ምለው መጣልኝ። እቺ ቴድ አፍሮ ምለው ከሆነታለሁ። ከዛ ቴድ አፍሮ ምለውን የምፈልገው ዘፈን ሆነ። ስለዚህ ይህን ዘፈን ክላስ ምለውን ሞኒተር በመጫን ወደ እዛ ይወጣሉ ማለት ነው። አሁን ወስደልኝ። ከዛ ራይት አድርጌ እወጣለሁ ማለት ነው በዚች ራይት። እሺ አሁን ሙዚቃውን እንደዚህ ይጫወትልኛል ማለት ነው። እሺ አሁን ላይሪክሱን ለማስገባት ምንድን ነው ማድረግ አለብኝ ምለውን እናያለን ማለት ነው። እዚህ ጋር መጀመሪያ በሌላ በኖት ፓዳችሁ ሊሆን ይችላል። ኖት ፓዳችሁ ውስጥም ጽፋችሁ የላይሪክሱን ግጥሙን ትጽፋላችሁ ማለት ነው። ግጥሙን ትጽፋላችሁ። ይኸው እኔ ጽፍ ያለው ግጥሙን ጽፍ እንደዛ አድርጌ አስቀምጫለሁ። ከዛ ከዚህ የወሰድኩ ነው እዛ ማስገባው ማለት ነው። ከዛ መጀመሪያ እንዲህ ብሎ ጀምርልኛል። እሺ ሄል ማይች ማታ ምለውን እንደዛ አድርጌ
እንደዘርገ እዛ ወዝዳለው ማለት ነው። እሺ ኮፒ አርኩኝ። ኮፒ አርኩትን ደሞ ኮፒ አርኩትን እዛ መጣለው ማለት ነው። እንደዛ ጫውላለሁ። ምን እንደምር ብርቶታ ለማጥፋት ተስተካከለ ማለት ነው። እሺ እስካሁን አልዘፈንም ዘፈኑ እዚህ ጋር ይጀምርልኛል ማለት ነው። እዚህ ጋር ቆማለሁ። እዚህ ጋር ቆም ምንድነው ማረገው? 24 ሰከንድ አካባቢ ቆማለሁ። እዚህ ጋር አቆማለሁ። ሌየር ምለውን ነካለው ማለት ነው። ሌየር ምለውን ነክቼ ቴክስት ምለውን ነካለው ማለት ነው። ከዛም በኋላ ነካርግ ፔስት ቀደም ከዛ መጣውትን እዚህ ጋር ጽፋለው። ያው ጻፍኩትን መጣልኝ። ዘርገ ቦልድ አረጋለው። ቦልድ አረኩት። እሺ ከለሩንም መቀየር ይቻላል፣ ፎንቱንም መቀየር ይቻላል። ዝዎ ወፍራም ማድረግ ይቻላል። እንደዚህ መቀየር ይቻላል ማለት ነው ፎንቱን። እሺ ከዛ በቃ ከለሩ በቃ ነጭ ቦን ችግር የለውም። ባክግራውንድ ጥቁር ነው። እሺ እዚህ ጋር ያለችዋን ምልክት በመጫን እዚች ጋር ያለችዋን እቺ ራይቷን ተጭኘ ኦኬ ብዬ ወጣለሁ ማለት ነው። አሁን አጫውታለሁ ማለት ነው። እሺ ከፍቼ አጫውት ማይቺ ማታ ከማዶ መስኩላይ እሺ። ከዛ እዚህ ጋር ቆመ አሁን እና እዚህ ጋር ግጥም የለም። እችን በመንካት በእጆች ደባብሰሽኝ ልታቅፍኝ ስልነቀው ብሎ እስክምል ድረስ እንደዛ አርጋችሁ ተወስዳላችሁ ማለት ነው። ከዛ እሺ ላጫው መስኩላይ አሁንም እሺ ወደዚህ ያደርጋለሁ፣ ወደዚህ ጨምራለሁ ማለት ነው። አሁንም መውሰድ አለብኝ። ጨመርኩኝ ለእንግዙን አሁን እዚህ ጋር ቆመ። ከዛም ከዚህ የምቀጥለውን ኮፐርግ አመጣለሁ ማለት ነው። ምን አለባት ነክ ያው ይሄን ኮፐርግ ከእንደገና ካን ማስተር ይገባና ከዚህ ጀምር ሌየር የሚለውን ነካሉ። ቴክስት የሚለውን እገባለሁ። እንደዚህ ተሸኘ በመያዝ ምን አለ ው እንደዚህ አድርጌ አመጣለሁ ማለት ነው። ከዛ ይሄን ደግሞ ወደ ትንሽ ወደዚህ አስጠጉ። እችን እንደዚህ ነካችሁ፣ እንደዚህ ካረጋችሁ ከታች ያለውን እነካት አረጉና እዚች ጋር በስተቀኝ ያለውን ጫፉን ይዛችሁ ወደዚህ ታስጠጋላችሁ። እንደዚህ ካረጋችሁ በኋላ እቺ ቀስቷን በሁለቱም ዳይሬክሽን ቀስት ያላትን ነገር እንደዚህ ዙም በማድረግ እንደዚህ ታደርጉና ራይት ብላችሁ ትወጣላችሁ። ከዛ አሁን ማጫወት ትጀምራላችሁ ማለት ነው። እንደዚያውን አቁመ በስተቀኝ ያለውን ጫፉን እዚህ ጋር ቢጫውን ማለት ነው እሱን እንደዚህ ተጨኘ ይዤ ወደ ጎን ወደ ቀኝ አረዝማለሁ ማለት ነው፣ አስረዝማለሁ። አሆ አሁን አጨብጣለሁ። አየ አሁን እዚህ ጋርም የለም። ስለዚህ እዚህ ጋር ቀይ ቢጫዋን እችን ነገር ከታች ያለውን ላርክሷን ተጭኘ አሁን ዳሩ በስተቀኝ ያለውን ጫፉን እንደዚህ ተጭኘ ይዤ ወደ ቀኝ አሁንም መጨመር ማለት ነው።
እሺ ከዛ አሁንም ራይደር እገ ላጫውት ከዛ ለውን ሰራው እንደዘርጋችሁ እናንተም ሌላውንም እስከምትጨርሱ ድረስ ያለውን ሁሉንም መስራት እንችላለን ከፈለገን አሁን እሺ ጓደኞች ቪዲዮውን መስራት ከምትጨርሱ ላይክ ሰብስክራይብ ሼር ኮሜንት አርጉልኝ እና ግልጽ ያልሆነላችሁ ነገር ካለ ምን ስላችሁ ነው ማለት ነው።